السلام عليكم ورحمة الله وبركاته. انقريح ان يسكزاري مزرع نبرا مسارو اهون ان يسكزاري نبرا مطبقات شو ان يندي سارات هزجالهون يفرها شونو اندال لبيها شو قشوان قشاشانو بطام تطلتاكم يستدلال በጣም ብዙ ክላስ አላቸው የብቻ ወደ 8000 ናቸው ምናምን ነው አሉትኝ እና በአገራችን ምንድነው የሚባሉት እነዚህ በአገራችን ምን ይባላሉ እርግብ ወይ ሲላል ነው የሚባሉት ነጮቹ በጣም ያምራሉ ግን ቤታቸው በጣም ቆሻሻ ነው ያስጠላ በዚህ ሀገር ሀማ ይባላሉ ጢር ይሏቸዋል የመጀመሪያ ጊዜ ግን ሀማውን ሲሏቸው በፊት ጊዜ ሲሰማ እንዴት ነው ሐማም ያውላቸው ምናምን ያልኩኝ ብዙ ጊዜ ወቅን ጥላቻ አስብ ነበረ ለምን ሐማም ያውላቸው ምናምን ያልኩ ማለት ነው እዚህ ማሉ እንደምታዋቸው የተቋቁሮቹ ሸክል ናቸው አላቸው የኔ ተቆረ የሚባል ዘባራ ሰላም ዶን ቤታቸው ቆሻሻ ነው እንጂ ያው ደስ ነው ነበር አያቻቸው የኛን ሀገር ይላሉ መስላሉ እነዚህ እርግብ ይባላሉ የላሉ ይባላሉ በአገራችን ማለት ነው እንቁላላቸው እዚህ ጋር የትንሽ የዶሮ እንቁላል ያከላል ይሄ ወንዱ ነው አይፋራ ማያቻቸው ጀግና ነው ማሻ እነዚህ ደግሞ ነጭ አይባሉም ጥቁር አይባሉም ያኔ ጦሬ ናቸው ሰውነታቸው ማለት ነው አያቸው ልጆቻቸው ውሃ መጠጫቸው ነው በጣም ብዙ ናቸው
ከሀገራቸው ሁላቸው መልከታላችሁ ፍጥራላችሁ ሀገራቸው ላይ ማለት ነው ታስሮላችሁ አረቦቹ እነዚህን ፍየል ወይም ዶሮ አርዶ ከመስጣቸው እና የሚሰጣቸው በጣም ደስተኛ ነኝ ነው ጆርጆቻቸው በጣም ይሄ ወንጅ ነው እዚህ ጋር ደግሞ ጥቋቁሮች አሉ። ትንሽ ትንሽ ወደ ምንድነው የሚባሉት? የኛ ነገር ያለ ሊመስሉ ያሉ ናቸው። ግን ብዙዎቹ ጥቁር ናቸው። እነዚህ ውድ ናቸው ተቋቁሮች ውድ ናቸው በጣም ስጋቸው ጣፋጭ ነው ያለው አረቦቹ ያምራሉ አይደል? እነዚህ ደግሞ ምንም ተለቅለ ያላቸው ነጭ ብቻ ናቸው። እነዚህ ብዙ ተፈላጊ አይደሉም። እኔ አምራለሁ ነጮች መልካቸው ደስ ይላል። ነጭ ቶባች እናቶች ናቸው አቸው ያደጉ ጻኖቹ ከዚህም አሉ ብዙ ክላስ ውስጥ ነው ያሉት ብዙ ክላስ አላቸው ብቻቸው ግን ብዙዎቹ እዚህ አይነት ናቸው ደባራ ናቸው
ያምራሉ። እንግዲህኛ ከፊል በነዚህ በዚህ ነው ተደደሩ ደሞ ዘለው እነነ የሸጠ የለወጠ ልጆቻቸውን ይሸጣን በነዚህንም ተደደሩ ሽማግሌ ነው ደሞ ዘለኝም ብሏ ወድናቸው እነዚህ ሁለቱ 30 ብር ይሸጣሉ። ኔትራል ቁጭ ሳይሆኑ ልጆቻቸው ትናንሾቹ ሁለቱ 30 ብር ይሸጡት ወድናቸው